ኢሂደን ማለት ኢሂደን ያሁን ባደን ከኢሃፓ ተገንጥሎ የኢሃፓን መስመር ስላልተቀበለ የራሱን የሆነ የሰላም የዲሞክራሲና የፍትህ ስርዓትን አንግቦ የታገለ ጽኑ የጽናት ተምሳሌትም የሆነ ድርጅት ነው። በሰባ ዓመተ ምህረት ወደ ጸለምት ወደሚባለው ቦታ ጎንደር ነው ሄድኩት። እንግዲህ 19 እና 20 ዓመት እድሜ ያለው ነው እኔ ወደ ትጥቅ ትግሉ የተቀላቀልኩት። ወፍር ሰላም በትግል የሚባለውን ቆባ አካባቢ አላማጣ አካባቢ የነበረውን ጦርነት በሚካሄድበት ሰዓት ብዙ ህይወት ከፍለን የመጣንበት ነው። ወደ ድርጅቱ ገብቻለሁ። የምኖርበት ደግሞ በጣም ዓለም ላይ ነበር። ለምን ራሴን ነጥነት አውጥቼ አገሪቱን ሰላም ለማፍጠር ነው። ምን ጊዜም አንተ አብሮህ የነበረን ከጎንህ የነበረን አብሮህ የተሰለፈን ሁልጊዜ ከልብ አይጣ በጣም ከባድ ነው። ለኔ ሳስታውስ ወደ ያልሆነ ነገር ነው የሚከተኝ፣ ወደ ማልቀስ ነው መቀባ። የለዩ ዝግጅት የፍታችን ሰኞ ማታ 8 ሰዓት ከ45 ደቂቃ ላይ እንደገና በድጋሚ ማክሰኞ ምሽት 7 ሰዓት ተኩል ላይ ይቀርባል።